ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በአዲስ ስራ መጥቻለሁ። ምንድን ነው ይዤላችሁ የመጣሁት? አንድ አፕሊኬሽን ነው ማስተዋወቃችሁ። ይህም አፕሊኬሽን ቮሊዩም ስታይል ይባላል። ይህ ምንድን ነው? የቮሊዩማችንም የስልካችን መቀነሻ፣ ድምፅ መቀነሻ መጨመሪያ ማለት ነው፣ ስታይሉን የሚቀይርልን አፕሊኬሽን ነው። በብዙ አይነት ስልኮች ለሳምሰንግ ሆኖ ስልካችን እንዳይፎን ሊያደርግልን ይችላል ምናምን። በጣም አሪፍ አፕሊኬሽን ነው። ይህ አፕሊኬሽን በነፃ ከፕሌይ ስቶር ላይ ማግኘት ትችላላችሁ። እዚህ ጋ ቮሊዩም ስታይል ከስተማይዝ ብላችሁ ስጽፉ ሰርች ስታደርጉ ይመጣላችኋል። ልክ እዚህ ጋ የእኔ እንደዚህ እንደመጣልኝ እንደዚህ አይነቱን ስታገኙ ያውን 10 ሚሊዮን በላይ ዳውንሎድ አድርገውታል ይህንን አፕሊኬሽን። በጣም አሪፍ አፕሊኬሽን ነው፣ ብዙ ሰው ይጠቀመዋል። ይህንን አወርዳችሁ ከዛ በኋላ ካወረዳችሁ በኋላ ስቴፑን አሳያችኋለሁ እንዴት መጠቀም እንደምችሉ። አፕሊኬሽኑ ልክ ትከፍቱታላችሁ። ከከፈታችሁት በኋላ የሚቀጥለውን ስቴፕ አሳያችኋለሁ ምን እንደሚጠይቃችሁ። አሁን እዚህ ጋር ምንድን ነው የምታደርጉት? እዚህ ጋር ትመርጣላችሁ፣ የፈለጋችሁትን እዚህ ጋር ትመርጣላችሁ። አሁን ለምሳሌ በአይፎን ላደርገው ብል እዚህ ጋር። ከዛ በኋላ ምን ታደርጋላችሁ? ስታይል ስታርት። ከዛ እዚህ ጋር ፍቃድ መስጠት አለባችሁ። ይህንን ስትጫኑ እዚህ ጋር ኢንስታል ሰርቪስ የሚለው አለ። እዚህ ጋር ይህንን ቮሊዩም ስታይል የሚለውን ይሄኛውን ኦፍ ሆኗል፣ ኦን አደርገዋለሁ። ይህንን ኦን ታደርጉታላችሁ። አሁን ስታደርጉ እዚህ ጋር አለው ማለት አለባችሁ። አሁን ፍቃድ ሰጠን ማለት ነው። አሁን እዚህ ጋር ሬዲ ሆኗል። ከዚህ በኋላ እዚህ ጋር ወጥተን ምንድን ነው የምናደርገው? እዚህ ጋር መቀነሻውን አንድ ጊዜ ስንነካ እንደዚህ ይመጣልናል። ከዚያ እዚህ ጋር የጎኑን አሁን ለምሳሌ እዚህ ጋር ስንነካ የጎኖቹ ይመጡልናል። ድምፅ የስፒከሩን ለመቀነስ ከፈለግን እንደዚህ ባንዴ ኦፍ፣ እንደዚህ ባንዴ ወደ ላይ፣ ይሄኛውን ብራይት፣ ይሄኛውን የኖቲፊኬሽን፣ ይህንንም እንደዚሁ ባንዴ እንደፈለግን እንደዚህ ማድረግ እንችላለን። እዚህ ጋር እንደዚህ አድርገን በጣም አሪፍ ነው። ወዲያው እንደዚህ ፉል ማድረግ እንችላለን። ወዲያው እንደዚህ ከዛ በኋላ ችን መልሳትና በራሱ ጊዜ ይመለሳል ማለት ነው። ያው እንደዚህ ይሄኛው ስታይል ደግሞ ሌላ መቀየር ከፈለጋችሁ ደግሞ እዚህ ጋር ትገቡና አሁን ለምሳሌ በሌላ ደግሞ አንድ ላሳያችሁ። እዚህ ጋር ይሄኛውን ላሳያችሁ። ዋን ዩ እዚህ ጋር የሚለው ማለት እች ላሳያችሁ። ይህንን ደግሞ እንወጣ። እዚህ ጋር አሁንም መቀነሻውን እነካለሁ። እዚች ከታች አቅጣጫ ምልክት እንደዚህ ያመጣልና ይህንን ወዲያው እንደዚህ ቫይብሬት፣ እችንም ወዲያው እንደዚህ ማድረግ እንችላለን። በጣም አሪፍ አፕሊኬሽን ነው። ለስልካችን ውበት ይሰጠዋል። ለአጠቃቀምም በጣም ቀላል ነው። በአንዴ ሁሉንም ጸጥ ማድረግ ብንፈልግ እንደዚህ ሁሉንም ማድረግ እንችላለን። ወዲያው ደግሞ ስንፈልግ እንደዚህ በአንዴ ፉል ማድረግ እንችላለን። እዚህ ጋር እንደዚህ ፉል ማድረግ እንችላለን። እስከ መጨረሻው የድምፁንም እንደዚህ የድምፁንም ወዲያው እንደዚህ ማድረግ እንችላለን። እንደዚህ እያደረግን መቀያየር እንችላለን ማለት ነው። እንደዚህ ሁሉንም በእንደዚህ አይነት መልኩ እየቀያየርን ለስልካችን መጠቀም እንችላለን ማለት ነው። ያ እንደዚህ በአንዴ ሁሉንም እንደዚህ አይነት እናንተ የተመቻችሁ ማድረግ ትችላላችሁ። በጣም አሪፍ አፕሊኬሽን ነው። ይህንን አፕሊኬሽን ከፕሌይ ስቶር ላወርዳችሁ፣ ጫኑት፣ ሞክሩት። በጣም አሪፍ ነው። ለአጠቃቀም ቀላል ነው። እዚህ ኖቲፊኬሽን ባር ላይ እዚጋ ገብታችሁ ከመቀንሱ ሁሉንም እዚጋ በአንዴ ሁሉንም መቀነስ ትችላላችሁ ማለት ነው። በጣም አሪፍ አፕሊኬሽን ነው፣ ተጠቀሙት። የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። ሁላችሁም ሼር እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።